እና እስተልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ወለታዊ ዜናችን ነው ጀመረ። በለታዊ ዜናችን ለእናንተ ሆናሉ ያልናቸውን ዘገባዎች አጠናቅረን ዘንቀርበናል። ከመረጃዎቻችን መካከለ አበይት ነጥቦችን አስቀድም። ጋዜጠኛ ታምራት ነገራ ከእስር ከተፈታ በኋላ ለመጀመሪያ ጊዜ ቃለ መጠይቅ ሰጥቷል። ከእስር ከተፈታ በኋላ ድምጹ ጠፍቶ የሰነበተውና በኋላ ላይም ከሀገር እንደተሰደደ የተገለጸው ጋዜጠኛ ታምራት ነገራ ከዚህ በፊት ያልተናገራቸውን አስገራሚ ጉዳዮች በዚህ ቃለ መጠይቅ ላይ ይፋ አድርጓል። የኦነግ ከፍተኛ አመራርና በእስር ያሉት አብዲስ አረጋሳን ጨምሮ ሌሎችም ሰዎች ከኢትዮጵያ ሳትወጣ የምንነግርህንም ሆነ ያየኸውን ነገር እንዳትናገር የሚል ማስጠንቀቂያ ስለሰጡት ድምጹን አጥፍቶ እንደቆየ ገልጿል። በአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ውስጥ በተቀበሩ የጨለማ እስር ቤቶች ውስጥ የሚፈጸመውንና ያየውን ሳይናገርም ወደ ሚዲያ ስራው እንደማይመለስ አስረድቷል። ጋዜጠኛ ታምራት ነገራ ከእስር ከተፈታ በኋላ ለመጀመሪያ ጊዜ በሰጠው ቃለ መጠይቅ ምን ጉዳዮችን ይፋ አደረገ የሚለውን በዜናችን በዝርዝር እንመለከታለን። አቶ ኢሳያስ አፈወርቂ ለተህነጎች ክስ ምላሽ ሰጥቷል። የተህነግ አመራሮች በኤርትራ ሰራዊት ላይ ተደጋጋሚ ወንጀል ያሰሙ ይገኛሉ። ይህን በተመለከተ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለነጌታቸው ረዳ ክስ ምላሽ ሰጥቷል። የኢሳያስ አፈወርቂ ምላሽ ምን ይላል የሚለውን በዜናችን አካተናል። የፌዴራል መንግስቱ በመህረት የለቀቃቸው የተህነግ መስራቹ ስብሃት ነጋ በፍርድ ቤት ክስ መመስረታቸው ተሰምቷል። ስብሃት ነጋ የዓለም አቀፍ ህጎችንና የኢትዮጵያን ህገ መንግስት በጣሰ መልኩ መብቴ ተነክቷል ሲሉ ነው ክስ የመሰረቱት። ስብሃት ነጋ ክስ የመሰረቱት በማን ላይ ነው? ተጣሰ ያሉት መብትስ ምንድነው? ምላሹን በዜናችን ይዘናል። ውድ የኢትዮ ታይምስ ቤተሰቦች፣ ከነዚህ ርዕሰ ጉዳዮች በተጨማሪም የኢትዮጵያን መሬት በወረራ የያዘችው የሱዳን ፕሬዝዳንት ሳልቡርሃን ከሱዳን በመነሳት በኢትዮጵያ ላይ ጥቃት ለመፈጸም የሚሞክሩ አካላትን አንታገስም ማለታቸውም፣ የትግራይ ታጣቂዎች ከተለያዩ የውጊያ ግንባሮች ለቀው መውጣት ጀምረዋል የሚል ዘገባ መሰማቱ፣ ኦነግ ሸኔ በአባ ገዳ የተሞከረውን አዲስ ሽምግልና ውድቅ አድርጓል መባሉ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ጠቅላይ ሚኒስትር አብይ ለተባበሩት አረብ ኤምሬቶች ብሔራዊ ቀን የእንኳን አደረሳችሁ መልእክት አስተላለፉም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለተባበሩት አረብ ኤምሬቶች ብሔራዊ ቀን የእንኳን አደረሳችሁ መልእክትን አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ለወንድሜና ጓደኛዬ የተባበሩት አረብ ኤምሬቶች ልዑል አልጋ ወራሽ ሼህ መሐመድ ቢን ዛይድ አልነህያን እንኳን ለ51ኛው የብሔራዊ ቀን አደረሳችሁ ብለዋል። በተጨማሪም ለተከበረው የተባበሩት አረብ ኤምሬቶች ህዝብ እንኳን ለ51ኛው የብሔራዊ ቀን አደረሳችሁ ሲሉ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ምኞታቸውን ገልጸዋል። ኦነግ ሸኔ በአባ ገዳ የተሞከረውን አዲስ ሽምግልና ውድቅ አድርጓል ተብሏል። የኦሮሞ ነጻነት ሰራዊት አባ ገዳ የተባሉ የኦሮሞ ሽማግሌዎች ያደረጉትን ሽምግልና ውድቅ አድርጓል የሚል መረጃ ተሰምቷል። ታጣቂው ቡድን በሰጠው መግለጫ አባ ገዳን በቡድኑ አዛዦች መካከል አለመግባባት ፈጥሯል ሲል ከሷል። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ለዓመታት ሲዋጋ ቆይቷል። ይህ ቡድን በንጹሐን አማራዎች ላይ ጭፍጨፋን የሚያካሂድ መሆኑም ሲነገር ይሰማል። የታጠቀው ቡድን በአስር ሺዎች የሚቆጠሩ የሰለጠኑ ተዋጊዎች አሉት የተባለ ሲሆን በዋናነት በኦሮሚያ ምዕራብ፣ ደቡብ፣ መካከለኛና ምስራቃዊ አካባቢዎች የሚንቀሳቀሱ ናቸው ሲል ቡድኑ ባወጣው መግለጫ ጠቅሷል። በዚህ ወር በሰሜን ኢትዮጵያ በትህነግና በፌዴራል መንግስት መካከል የተፈጠረው ጦርነት በደቡብ አፍሪካና በኬንያ በተደረገ ውይይት መጠናቀቁ ይታወሳል። የኢትዮጵያ ፌዴራላዊ መንግስት ቀጣይ ኢላማ የኦሮሞ ነጻነት ሰራዊት እንደሆነም እየተገመተ ነው። የኦሮሞ ነጻነት ሰራዊት በመግለጫው የኢትዮጵያ መንግስት ወታደሮች በኦሮሚያ ዙሪያ የሚያደርሱትን ጥቃቶች እያጠናከሩ ነው ሲል ከሷል። ግጭቱን በውይይት ከመፍታት ይልቅ በኦነግ አዛዦች መካከል አለመግባባት እየዘሩ ነው ሲል ነው ቡድኑ የወቀሰው። አባገዳዎች የአካባቢ ግጭቶችን ለመፍታት የበኩላቸውን ሚና የሚጫወቱ የኦሮሞ ባህል ሽማግሌዎች ናቸው። በዛሬው የፓራላይዝ የፖለቲካ ሁኔታ ግን ሀገሪቱ ውስጥ ገለልተኛ ሶስተኛ ሰው ማግኘት የማይቻልበት ሁኔታ ላይ ተደርሷል ሲል ታጣቂው ቡድን በመግለጫው ላይ አትቷል። ኦነግ ሸኔ ሽምግልና መደበኛ እንዲሆንና በገለልተኛ ሀገሮች እንዲታዘብ እንዲሁም አስታራቂዎችና ተደራዳሪዎች ከግጭት አካባቢዎች ውጭ ንግግርን እንዲያደርጉ ማመቻቸት እንዳለበት እየጠየቀ ነው። የኦሮሞ ነጻነት ሰራዊት ለሽምግልና ስምምነት ማስፈጸሚያ ዋስትና የሚሆኑ ዓለም አቀፍ ተዋናዮች ብቻ ናቸው ይላል። የኢትዮጵያ ፌዴራላዊ መንግስትና የኦሮሚያ ክልላዊ መንግስት በኦሮሚያ ስለተጀመረው ድርድርም ሆነ ወታደራዊ እርምጃ ምንም ያሉት ነገር የለም። ነገር ግን የኢትዮጵያ መንግስት ንግግሩን ከመጀመሩ በፊት በወታደራዊ እርምጃ ኦነግ ሸኔን ለማዳከም የሚሞክር ይመስላል እየተባለ ነው።
ከክልሉ የወጡ አንዳንድ መረጃዎች እንደሚያመለክቱት ተጨማሪ የኢትዮጵያ ፌደራል ኃይል ወታደሮች በኦነግ ሸኔ ላይ ከፍተኛ ዘመቻ ለመጀመር ወደ ኦሮሚያ እየተላኩ ነው። የወንዲህ እንዳለ ኦነግ ሸኔ በኦሮሚያ ምዕራብና መካከለኛው አካባቢዎች በመንግስት ኃይሎች ላይ የሚያደርሰውን ጥቃት አጠናክሮ ቀጥሏል የሚሉ አንዳንድ መረጃዎች የሚሰማሉ። የትግራይ ታጣቂዎች ከተለያዩ የውጊያ ግንባሮች ለቀው መውጣት ጀምረዋል የሚል መረጃ ተሰምቷል። የትግራይ ታጣቂዎች ከተለያዩ የውጊያ ግንባሮች ማለትም ከማይቀነጣል፣ ዛላምበሳ፣ ነበለት፣ ጨርጨር፣ ኩኩፍቶ፣ ህጉምብርዳ፣ በሪተህላይና አበርገሌ ለቀው መውጣት ጀምረዋል ሲል የትግራይ ቴሌቪዥን ዘግቧል። ትላንትና በተሰሙ አንዳንድ መረጃዎች ግን ትህነግ ለሀገር ውስጥ ሚዲያ ታጣቂዎችን ትጥቅ ያስፈታ ሆኖ ቢልም ለውጭ ሚዲያ ግን ትጥቅ መፍታት የማይታሰብ ነገር ነው ይላል እያምታታ ነው መባሉን ነግረናችሁ ነበር። በደቡብ አፍሪካ ፕሪቶሪያ የተደረሰውን የሰላም ስምምነት ተከትሎ በኬንያ ናይሮቢ ከተማ ላይ በትግራይ ታጣቂዎችና የኢትዮጵያ መከላከያ ሰራዊት ዋና አዛዦች መካከል ለተደረሰው የሰላም ስምምነት የትግራይ ታጣቂዎች ግጭት ለማስወገድ በሚያስችል መልኩ እንቅስቃሴ በማድረግ በስራቸው ከነበሩ ግንባሮች ለቀው መውጣት ጀምሯል ይላል የትግራይ ቴሌቪዥን ዘገባ። የትግራይ ሰራዊት ስምምነቱን ለመተግበር በተሰጠው ኦሪንቴሽንና መመሪያ አማካኝነት ግጭት ሊፈጥሩ ከሚችሉ ግንባሮች ለቆ እየወጣ ነው የሚለው ዘገባው። ከቀናት በፊት የትግራይ ኃይሎች አዛዥ ሆኑት ጄኔራል ታደሰ ወረደ በሰጡት መግለጫ በናይሮቢው ስምምነት የጊዜ ሰሌዳ መሰረት ለታጣቂዎቹ ኦሪንቴሽን ሲሰጥ እንደነበር ገልጸው ይህ ኦሪንቴሽን እንዳለቀ ታጣቂው ካለበት ቦታ ተነስቶ የውጊያ ግንባሮችን የማፍረስና ሰራዊቱ ወደ ተቀመጠለት ቦታ የመጓጓዝ ይጀምራል ማለታቸው አይዘነጋም። ጀነራል ታደሰ የሎጂስቲክስ አቅማችን ወይንም የማጓጓዝ አቅማችን እስከፈቀደ ድረስ በአንድ ጊዜም ልናነሳው እንችላለን፣ ምናልባትም የተወሰኑ ቀናት ሊወስድ ይችላል ማለታቸው የሚታወስ ነው። አሁን ላይ ታዲያ የትግራይ ታጣቂዎች ከተለያዩ ውጊያ ግንባሮች ለቀው መውጣት ጀምረዋል ሲል ነው የክልሉ ቴሌቪዥን የዘገበው። ነገር ግን ሰሞኑን ከአማራ ድምፅ ጋር ቆይታ ያደረገው የምስራቅ አማራ ፋኖ መሪ ምሬ ወዳጁ ትህነግ በአምስት አቅጣጫዎች ሰራዊቱን ለውጊያ እያዘጋጀ ነው፣ ለአማራ ሕዝብ የመጣ ሰላም ያለቀ ጦርነትም የለም ማለቱ አይዘነጋም። ኢትዮጵያና ሱዳን በሁለትዮሽና አካባቢው ጉዳዮች ላይ ያላቸው ትብብር እንዲጎለበት ተቀራርበው ለመስራት ተስማሙ ተብሏል። ኢትዮጵያና ሱዳን በሁለትዮሽና አካባቢው ጉዳዮች ላይ ያላቸው ትብብር እንዲጎለበት ከመቼውም ጊዜ በላይ ተቀራርበው ለመስራት ተስማምተዋል የሚል መረጃ ተሰምቷል። የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃን ጋር በካርቱም በሁለትዮሽና አካባቢው ጉዳዮች ላይ ውይይት አድርገዋል ነው የተባለው። የውጭ ጉዳይ ሚኒስትር ውጤታማ ሲል በገለጸው በዚህ ውይይት ላይ ኢትዮጵያና ሱዳን በሁለትዮሽና አካባቢው ጉዳዮች ላይ ያላቸው ትብብር እንዲጎለብት ከመቼውም ጊዜ በበለጠ ተቀራርበው ለመስራት ተስማምተዋል ተብሏል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጄኔራል አብዱል ፈታህ አልቡርሃን በኢትዮጵያና በትህነግ መካከል የሰላም ስምምነት በመፈረሙ ደስታቸውን ገልጸው ሀገራቸው ለስምምነቱ አፈጻጸም ሙሉ ድጋፍ እንደምታደርግ አስታውቀዋል። የሰላም ስምምነቱን ተግባራዊነት የሚያደናቅፉ እንዲሁም ከሱዳን ግዛት በመነሳት በኢትዮጵያ ላይ ጥቃት ለሚፈጽሙ አካላት ሱዳን አትታገስም ሲሉ ጄኔራሉ ተናግረዋል ነው የተባለው። ትላንት 13 የዓለም አቀፉ ቀይ መስቀል ኮሚቴ ኮንቮይና 3 የኢትዮጵያ ቀይ መስቀል ማህበር የጭነት ተሽከርካሪዎች ሰብአዊ ድጋፍ ጭነው ትግራይ ክልል ገብተዋል ተብሏል። ተሽከርካሪዎቹ የዳይሊሲስ እቃ እንዲሁም በኢትዮጵያ ስኳር ህሙማን ማህበር የተበረከተ ኢንሱሊንን ጨምሮ አጠቃላይ 200 ቶን የሚጠጋ ሰብአዊ ድጋፍ፣ ምግብና መድኃኒት የጫኑ እንደሆኑ የዓለም አቀፉ ቀይ መስቀል ኮሚቴ መረጃ ያሳያል። አልሻባብን በማዳከምና በማጥፋት የኢትዮጵያ ሰላም አስከባሪ ኃይል አስተዋጽኦ ከፍተኛ ነው ሲሉ ብርጋዴር ጄኔራል አሊ መሐመድ ተናግረዋል። የሶማሊያ ብሔራዊ ሰራዊት የ43ኛ ብርጌድ ዋና አዛዥ ብርጋዴር ጄኔራል አሊ መሐመድ አልሻባብን በማዳከምና በማጥፋት የኢትዮጵያ ሰላም አስከባሪ ኃይል አስተዋጽኦ ከፍተኛ ነው ሲሉ መናገራቸውን ከኢፌዴሪ መከላከያ ሰራዊት የተገኘው መረጃ ያሳያል። ዋና አዛዡ ከኢትዮጵያ 7ኛ ሞተራይዝድ ሰላም አስከባሪ ሻለቃ ከፍተኛ አመራሮች ጋር በወቅታዊ የጸጥታ ጉዳዮች ዙሪያ ውይይት ማድረጋቸውን የተነገረው። በውይይታቸውም ዋና አዛዡ የሶማሊያን ኢኮኖሚና ማህበራዊ የኑሮ ደረጃ ከመጉዳቱ ባሻገር የንጹሐን ዜጎችን ነፍስ መቅጠፍ የአሸባሪው አልሻባብ የዕለት ተዕለት ተግባር ነው ብለዋል። የኢትዮጵያ 7ኛ ሞተራይዝድ ሰላም አስከባሪ ሻለቃ የሰራዊት አባላትና አመራሮች ለሶማሊያ ሰላም መስፈን እያደረጉት ያለው አስተዋጽኦ በቃላት አይገለጽም ሲያሉት ጄኔራል መኮንኑ አንድነታችንን በማጎልበት አሁን በኪስማዩ የተጀመረውን አልሸባብን የማዳከምና የመደምሰስ ስራ አጠናክረን መቀጠል አለብን ማለታቸውም ተዘግቧል። የ7ኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል ወዳጅ ቦጋለ በበኩላቸውም
ከተሰጡን ተልእኮች መካከል አንዱና ወሳኙ አሁን ያለውን የሶማሊያ መንግስትና የጸጥታ ኃይሎችን ማጠናከርና መደገፍ ነው ይህንንም በጥሩ ውጤት እየሰራንበት ነው ሲሉ ገልጸዋል ነው የተባለው። ስብሃት ነጋ የፌደራል ፖሊስን በፍርድ ቤት ከሰሱም። ስብሃት ነጋ ለህክምና ወደ ውጭ ሀገር ለሄድ በፌደራል ፖሊስ ከኤርፖርት ታግጃለሁ ሲሉ በፌደራል ከፍተኛ ፍርድ ቤት ለደታ መድብ የመሰረታዊ መብቶች ጉዳዮች ችሎት ከስ አቅርበዋል። ስብሃት ነጋ በከፍተኛ ህመም ላይ መሆናቸውን ተከትሎ ህክምና አድርገው ለመመለስ ወደ ውጭ ሀገር ሊሄዱ ሲሉ በፌደራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ከኤርፖርት እንዲመለሱ መደረጋቸውን ለችሎቱ በቀረበው ክስ ላይ ተጠቅሷል። ኢትዮጵያ በዓለም አቀፍ ደረጃ የፈረመቻቸውን ህጎችና በህገ መንግስቱ የተቀመጡ የዜጎችን የመንቀሳቀስ መብት በሚጣረስ መልኩ ፍርድ ቤት ባላዘዘበት ሁኔታ ፖሊስ ከስልጣኑ ውጪ የጉዞ እግድ መጣሉና ስብሃት ነጋ በከፍተኛ ህመም ላይ ሆነው ውጪ ወጥተው መታከመው ሊመለሱ ሲሄዱ ከኤርፖርት እንዲመለሱ መደረጉ የህግ አግባብነት የለውም ሲሉ ጠበቃቸው ታደለ ገብረ መድህን ለችሎቱ ገልጸዋል። የስብሃት ነጋን ከስ የተመለከተው ፍርድ ቤቱ በጉዳዩ ዙሪያ ፖሊስ መልስ ባለማቅረቡ ምክንያት መልስ የመስጠት መብቱ እንዲታለፍ ብይን ሰጥቷል። በጉዳዩ ላይም ውሳኔ ለመስጠት ለፊታችን ረቡዕ ህዳር 28 ቀን 2015 ዓ.ም ተለዋጭ ቀጠሮ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በትግራይ ክልል ከነበረው ጦርነት ጋር ተያይዞ በፌደራል መንግስቱ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታዩ የነበሩት የትህነግ አመራሮች ማለትም የድርጅቱ መስራች የነበሩት ስብሃት ነጋና እህታቸው ቅዱሳን ነጋ፣ አባይ ወልዱ፣ አባዲ ዘሙ፣ ሙሉ ገብረ እግዚአብሔርና ኪሮስ አጎስ በምህረት እንዲፈቱ መወሰኑን ተከትሎ ከእስር መፈታታቸው ይታወሳል። የትህነግ ሰዎች በኤርትራ ጦር ላይ በተደጋጋሚ ለሚያሰሙት ወቀሳ ፕሬዝዳንት ኢሳያስ አፈወርቂ ምላሽ ሰጥተዋል። የትህነግ ቃል አቀባይ አቶ ጌታቸው ረዳን ጨምሮ ከፍተኛ የቡድኑ አመራሮች የኤርትራ ጦር በትግራይ በርካታ ግፍ እየፈጸመ ነው ሲሉ በተደጋጋሚ ሲገልጹ ይሰማል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ታዲያ የኤርትራ ጦር እንደሚወራው በትግራይ ውስጥ የለም ብለዋል። የኤርትራ ጦር በኢትዮ ኤርትራ ድንበር ላይ በሁለቱ ሀገራት ትብብር አካባቢውን ከወራሪና ከጠላት የመጠበቅ ኃላፊነቱን እየተወጣ ነው ያሉት አቶ ኢሳያስ አፈወርቂ የትህነጎችን ክስም በሬ ወለደ ቅዠት ሲሉ አጣጥለውታል። በኢትዮጵያ መንግስት በተለይም በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ውስጥ በተቀበሩ የጨለማ እስር ቤቶች ውስጥ የሚፈጸመውንና ያየሁትን ሳልናገር ወደ ሚዲያ ስራው መመለስ አልችልም ሲል ጋዜጠኛ ታምራት ነገራ ተናግሯል። ታምራት ነገራ ጃል አብዲሳ ረጋሳ ከሀገር ሳልወጣ ያየሁትን እንዳልናገር አስጠንቅቆኛል ማለቱም ነው የተሰማው። ለአመታት ከቆየባት አሜሪካ የተመለሰው ታምራት ባለፉት 4 አመታት በተለያዩ የመገናኛ ብዙሃን ላይ ወቅታዊ ፖለቲካዊ ትንታኔዎችን በመስጠትና በመንግስት ላይ ጠንካራ ትችቶችን በመሰንዘር ይታወቃል። በኋላ ላይም ተራራ ኔትወርክ የተባለውን የራሱን የዩቲዩብ ቻናል በመጀመር ዜናና ትንታኔዎችን ሲያቀርብ ቆይቷል። ነገር ግን ባለፈው አመት ታህሳስ መጀመሪያ ላይ በጸጥታ ኃይሎች ከቤቱ ተወስዶ ለአራት ወራት ያህል በእስር ከቆየ በኋላ በዋስ መፈታቱ ይታወሳል። ታምራት መጋቢት ወር ማብቂያ ላይ ከእስር ከተፈታ በኋላ ወደ ስራው ሳይመለስ ለወራት ድምፁ ሳይሰማ ቆይቶ ባለፈው ሳምንት ከባለቤቱ ጋር ዳግም ለስደት መዳረጉ ተሰምቷል። ታምራት አሁን እንዳይጠቀስ ከፈለገው በስደት ካለበት ስፍራ ስለ እስሩ፣ በዝምታ ስለቆየበት ምክንያት፣ ስለ ወደፊት እቅዱና ስለ ሌሎች ጉዳዮችም ከቢቢሲ ጋር ቃለ ምልልስ አድርጓል። ለመሰደድ የወሰንኩባቸው ምክንያቶች ግልጽ ናቸው ይላል ታምራት። የታሰርኩበት ሁኔታ ከታሰርኩም በኋላ ብሎም በዋስ ከተለቀቅኩ በኋላ ወደ ጋዜጠኝነት ለመመለስ የሚያስፈልጉ ነገሮች አልተሟሉም፣ እንዲያውም አደጋዎች እየጨመሩ መጡ ብሏል። የኦሮሚያ ፖሊስ ስታሰር የወሰዳቸው ከ32 በላይ የስቱዲዮ እቃዎችን አልመለሰልኝም ያለው ጋዜጠኛው ይህ የእኔ ብቻ ሳይሆን የተራራ ኔትወርክ ሰራተኞች ንብረት የሆኑትም እንደሚገኙበት አስረድቷል። ባለቤቴ ሰላም በላይ አቃቤ ሕግ፣ ፍርድ ቤት፣ ፖሊስ ኮሚሽን በመሄድ ታምራት ላይ ክስ ትመሰረታላችሁ ወይ፣ ምርመራ ጨርሰናል ብላችኋል፣ ንብረታችንን ትመልሳላችሁ ወይ የሚሉ ጥያቄዎችን በማመልከቻ ጭምር አቅርባ እንደነበር ገልጾ ያገኘችው ምላሽ ግን አይበቃችሁም ወይ፣ ወደ ስራ ለመመለስም ታስባላችሁ ወይ በሚል ማስፈራሪያው ከጋዜጠኛው አልፎ ቤተሰቡ ላይና ሰራተኞቹም ላይ መምጣቱ ሌላው የመሰደዱ ምክንያት እንደሆነ አስረድቷል። ማስፈራሪያው እየጨመረ መጥቶ ለቅሶ ቤት፣ ሰርግ ወይንም በአደባባይ ከተገኘው ለምን አይንህን እናያለን የሚሉ የደህንነትና የፖሊስ ኃይሎች እየታዩ ስለመጡ ሀገር ውስጥ መኖር አሳሳቢ እየሆነ መጣ ብሏል ታምራት። ከኔ ባሻገር ግን ሌሎች ጋዜጠኞች ላይ የሚደረገው እስርና እንግልት ብሎም በአጠቃላይ ሚዲያ ላይ የሚደረገው አፈና እየበረታ መምጣቱ በቀጣይነት ኢትዮጵያ ውስጥ ሆኖ የሚዲያ ስራ መስራት ይቻላል የሚለውን እምነቴን ሙሉ ለሙሉ ስለዘጋው የሚዲያ ስራውን ለመስራት ብሎም በሰላም ለመኖር ከሀገር መውጣት አስገዳጅ ሆኖ ስላገኘ ነው እኔና ባለቤቴ
كهاجر وتنال سيدنوم كبي بي سي غار بادرغو قويتا يغلزوم ባለፉት ወራት ታስሮ በነበረበት ብሎም ከተፈታ በኋላ ከፍርድ ቤት ከአቃቢ ህግ ከፖሊስ እንዲሁም ከተራራ ኔትወርክን ማስተዳደርን ጨምሮ ይህንን የህይወት ጉዞ ያለ ባለቤቱ ሰላም በላይ ገዛና አብሮነት ሊያሳልፈው የማይችለው እንደነበረም ገልጿል። ብዙዎች ከመያውቁት በላይ ነው የሰላም ሚና ሲልስ ባለቤቱን አሞካሽቷል። እሱ በታሰረበት ወቅት ባለቤቱ ላይ የነበረው ከፍተኛ ጫናም አብሮ እንዲሰደዱ አንደኛው ምክንያት እንደሆነም ገልጿል። تامرات በቁጥጥር ስር በዋለበት ወቅት ለሰባት ቀናት ፍርድ ቤት ሳይቀርብ ቤተሰቡም የት እንዳለ ማወቅ ባልቻለበት ጊዜ በወቅቱ የታዘባቸውን ሁኔታዎችም በዚሁ ቃለ መጠይቅ ላይ ገልጿል። በወቅቱ ወደ ገላን ከተማ ተወስጄ በኦሮሚያ ልዩ ኃይል ማሰልጠኛ ካምፕ ውስጥ ነበር የቆየሁት ብሏል። ካምፕ መሆኑን ያወቀው ደግሞ በቁጥጥር ስር የዋሉት ፖሊሶች ዩኒፎርማቸውን በማየት እንደሆነም ነው የተናገረው። ይህ ካምፕ የኢትዮጵያ መንግስት ብሎም የኦሮሚያ ልዩ ኃይል የግድያና የማሰቃያ ካምፕ ነው ይላል ጋዜጠኛው። ለሰባት ቀናትም ለብቻዬ ከሌሎች ታሳሪዎች ጋር በማልገናኝበት ክፍል ውስጥ ነበር የታሰርኩት። በእነዚህ ቀናት ለእኔ የጮሁ ሰዎችን በሙሉ በዚህ አጋጣሚ በእግዚአብሔር ስም ማመስገን እፈልጋለሁ። ይህ ጫና ባይኖር ኖሮ ምናልባትም በሕይወት ላልኖር እችላለሁኝ ሲል ተናግሯል። ከተፈታ በኋላ ዝምታን የመረጠበትም ብዙ ምክንያቶች እንዳሉ ነው ጋዜጠኛው የሚናገረውም። እንደ ተፈታው ለመናገር ያሰብኳቸው ብዙ ነገሮች ነበሩ። በተለይም በእስር ቤት ውስጥ ያገኘኋቸው በፖለቲካም በኢትዮጵያ ህገ መንግስትም ሆነ በፖለቲካ አቅጣጫ ላይ የማልስማማባቸው ብዙ ሰዎችን አግኝቻለሁ። ነገር ግን እነዚህ ሰዎች አጽንተው የተናገሩት እዚህ እስር ቤት ውስጥ ሆነ ያየኸውን ነገር ኢትዮጵያ ውስጥ ሆነ እንድትናገር አንፈቅድልህም ነው ያሉኝ ብሏል። በተለይም የኦነግ ከፍተኛ አመራርና በእስር ላይ ያለው ፖለቲከኛ ጃል አብዲሳ ረጋሳ በአብይ አህመድ አስተዳደር በግሉም ሆነ በቤተሰቡ ላይ ብዙ መከራ፣ ስቃይ ብሎም ከፍተኛ የሚባለውን ግፍ ካዩ ሰዎች አንዱ ይመስለኛል ሲል ተናግሯል። እርሱ አጥብቆ ያስጠነቀቀኝ ነገር ከኢትዮጵያ ሳትወጣ የምንነግርህንም ሆነ ያየኸውን ነገር እንዳትናገር ብሎ ነው ሲል ነው ጋዜጠኛ ታምራት ስለ ሁኔታው የገለጸውም። የኢትዮጵያ መንግስት በተለይም በአዲስ አበባ ዙሪያ ኦሮሚያ ልዩ ዞን ውስጥ በተቀበሩ የጨለማ እስር ቤቶች ውስጥ የሚፈጽመውንና ያየሁትን ሳልናገር ወደ ሚዲያ ስራው መመለስ አልችልም የሚላል ታምራት። እንደ ጋዜጠኛም ሆነ እንደ አንድ ኢትዮጵያዊ ይህንን ሳልናገር ሚዲያ መስራት አልችልም። ይህንን የምናገርበት ቀን ይመጣል። ብዙ መረጃዎች ያስኩታል። ይህንንም በቅርቡ ይፋ አደርጋለሁኝም ብሏል። አሁን ላይ ያንን እንዳያደርግ የነጃል አብዲ ማስጠንቀቂያ ብሎም የቤተሰቦቹ ደህንነት ስጋት እንቅፋት እንደሚሆንበት እንዲሁም ደግሞ ኢትዮጵያ ውስጥ ያለው እውነታ ለሚዲያ የሚመች እንዳልሆነና ስለሆነም የሚናገር ከሆነ እውነቱን የሚገልጽ መሆኑን ገልጿል። እውነት ለመናገር ደግሞ እውነት ለመናገር የሚቻልበት ቦታ ላይ መሆን ያስፈልጋል ነው ያለው። ኢትዮጵያ በአሁን ሰዓት እውነትን ለመናገር የሚቻልባት ቦታን መሆኗን እንደማያምንባት ገልጾ ሁኔታዎች ከተቀየሩ ብዬ ሰባት ወር ያህል ቆየሁኝ፣ ያለው ነገር ይበልጥ እየባሰ መጣ ሲል ነገሮች ከመሻሻል ይልቅ እየከፉ መሄዳቸውን ጋዜጠኛው አስረድቷል። ጋዜጠኛው ወደፊት ወደ መገናኛ ብዙሃን መመለሱ የማይቀር እንደሆነም አስረድቷል።